ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የዕለቱን አዳዲስና ያልተሰሙ መረጃዎችን ይዘንላችሁ ቀርበናል። የዕለተ ቅዳሜ መረጃን በዝርዝር ከመስማታችሁ በፊት ዋና ዋናዎቹን ጠቆም ጠቆም እናርጋችሁ። አየር ኃይሉ ህወሓትን ክፉኛ እያዳከመው ነው። ህወሓት በሌላ ግንባር ጦርነት ሊከፍት ኃይሉን እያሰባሰበና ወደ ግንባር እየተጠጋ ነው። አዳዲስ የግንባር መረጃዎች አሉን፣ በዝርዝር እናስደምጣችኋለን። ኡሁሩ ኬንያታ ለምን በድርድሩ አይሳተፉም? ኡሁሩ ኬንያታ ስለ ድርድሩ አስገራሚ ጥያቄን አቅርበዋል። ኡሁሩ ኬንያታ ከዚህ በፊት ስለ ኢትዮጵያው ጦርነት ከተለያዩ አካላት ጋር ሲወያዩ የነበሩ ቢሆንም አሁን ስለ ጦርነቱ ማብራሪያ ይፈልጋሉ ማለታቸውና እንደ ህወሓት ከድርድሩ በፊት ቅድመ ሁኔታዎችን ማስቀመጣቸው አነጋጋሪ ጉዳይ ሆነዋል። ከዚሁ ጋር በተያያዘ ከቀናት በፊት ወደ ኢትዮጵያ ተጉዘው የነበሩት አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ ሌላ ሚስጥር ይዘው መጥተው ነበር ተብሏል። ይህንንም በዝርዝር እናስደምጣቸዋለን። ከህወሓት ነፃ የሆነችው ቆቦ እንዴት ሰንብታለች? ህወሓት በቆቦ በነበረው ቆይታ በርካታ ግፎችን ፈጽመዋል። ይህም በመረጃችን ተካቷል። ጅቡቲ ከኤርትራ ጋር በገባችበት እሰጥ አገባ በዛሬው ዕለት ወደ ሁለቱ ሀገራት ድንበር ጦሯን እያስጠጋች መሆኑ ተሰምቷል። ይህንንም እናስደምጣቸዋለን። በውጭ መረጃችን በርካታ የምዕራባውያን ሀገራት ሞስኮን ለቆ ከወጡ በኋላ ከፍተኛ ኪሳራ ደርሶባቸዋል እየተባለ ነው። ለምን መረጃችን ምላሽ አለው። የተወደዳችሁ ቤተሰቦቻችን ከኛ ጋር ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። በቆይታችሁ ቻናላችንን ላይክ እና ሼር እያደረጋችሁ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃችኋለን። አሁን በዝርዝር ወደ ተዘጋጁት መረጃዎች እንለፍ። ቀዳሚ በመናደርገው የግንባር መረጃ እንጀምር። አየር ኃይሉ ህወሓትን ክፉኛ እያዳከመው ነው። ህወሓት በሌላ ግንባር ጦርነት ሊከፍት ኃይሉን እያሰባሰበ ወደ ግንባር እየተጠጋ ነው። የፌዴራሉ መንግስት የህወሓትን ጉዳይ ለአንዴና ለመጨረሻ ጊዜ ለመቋጨት እያደረገ ባለው ዘመቻ አየር ኃይሉ መንገድ እየጠረገ ነው። በርካታ የህወሓት ጠንካራ ምሽጎችን እያፈራረሰ ነው። ከነዚህ ውስጥ ህወሓት ይዞት የነበረው የግራት ካሱ ተራራ ምሽጎች ተጠቃሾች ናቸው። በግራት ካሱ ላይ ጠንካራ ይዞታ ተብለው ተይዘው የነበሩት የህወሓት ምሽጎች በአየር ኃይሉ ፈራርሰዋል። የግራት ካሱ ተራራ ረጅም እና ሰንሰለታማ መሆኑ ከባድ ይዞታ አድርጎት የነበረ ቢሆንም ከንስር አይኖቹ አየር ኃይሉ ግን ማምለጥ አልቻለም። አየር ኃይሉ እየወሰደባቸው ባለው ፈጣንና ተከታታይ ወሳኝ እርምጃዎች የህወሓት የስንቅና የትጥቅ ማከማቻ ከባድ መሳሪያዎችና ማሰልጠኛዎች እንዲወድሙ እየተደረገ ነው። አየር ኃይሉ ለቀጣይ ዘመቻ የስኬት መንገድ ይጠራርጋሉ በተባሉ ዋጃ ጥሙጋም ድብደባ ፈጽመዋል። በተጨማሪም ደንጎላት በተባለ አካባቢ የአየር ድብደባ ተፈጽመዋል። ይህች ስፍራ ከመቀለ 30 ኪሎ ሜትር ብቻ ነው የምትርቀው። እርምጃው የተወሰደው በትላንትናው ዕለት የድሮን ድብደባ በተፈጸመበት ወቅት ነው። የኢትዮጵያ ሰራዊት ወደ አክሱም፣ አዲጎሹና አዲ ሀገራይ በጣም መቃረቡም እየተነገረ ነው። እንዲህም ሆኖ ህወሓት በተለያዩ ግንባሮች ለሌላ ጦርነት እየተጠጋ እየተዘጋጀና ኃይሉን እያከማቸ ስለመሆኑ ከግንባር የሚወጡ መረጃዎች ያመለክታሉ። ህወሓት ምንም እንኳን ከፍተኛ ሽንፈት ቢደርስበትም ፊቴን ወደ ኤርትራ አዙር ያሉ ቢልም በወልቃይትና ሰሜን ጎንደር አድርቃይ እያስጠጋ መሆኑ ተሰምቷል። አየር ኃይሉ ለድሉ ወሳኝ የተባሉ እርምጃዎችን መውሰዱን እየቀጠለ ሲሆን ትናንት ከደንጎላትም በተጨማሪ ደርቤ ከርቤ ወይም ዛና አግበ በተባሉ አካባቢዎች በተመረጡ ቦታዎች ላይ እርምጃ ወስዷል። እነዚህም ቦታዎች የቡድኑ የትጥቅና ስንቅ ማከማቻ ቦታዎች ናቸው። ህወሓት ጥቃቱ በሰላማዊ ዜጎች ላይ የተወሰደ ነው በማለት የለመደውን ሐሰተኛ መረጃውን አሰራጭተዋል። የኢትዮጵያ መንግስት በህወሓት ላይ እየወሰደ ባለው እርምጃ ህወሓት ክፉኛ እየተዳከመ ነው። በዛሬው ዕለት ድምፂ ወያኔና ትግራይ ቲቪ ስርጭት አቋርጠው ውለዋል። ይህም ደግሞ ከዚህ ቀደም በመቀለ የነበሩ የተባበሩት መንግስታት ድርጅት ሰራተኞች በእርዳታ ስም መብራትና ኔትወርክ በሌለበት ስርጭቱን እንዲያካሂዱ ድጋፍ ሲያደርግ የነበረ ቢሆንም ከሰሞኑ ሰራተኞቹ እንዲወጡ እየተደረገ መሆኑን ተከትሎ የቴሌቪዥን ጣቢያዎቹ ስርጭት እንዳቋረጡ እየተነገረ ነው። የተባበሩት መንግስታት ድርጅት ቃል አቀባይ ከሰሞኑን በሰጡት መግለጫ የተወሰኑ ሰራተኞች በአፋር በኩል ከትግራይ መውጣታቸውን መናገራቸው የሚታወስ ነው።
የሰራተኞቹ ከትግራይ መውጣታቸውን ተከትሎ ህወሓት ፕሮፓጋንዳውን የሚናዛበትና ህዝብን የሚያደናግርበት ሁለቱ ቴሌቪዥን ጣቢያዎች ስርጭታቸውን አቋርጠው መዋላቸውን ቢቢሲ ዘግቧል። በቅርቡ የወጡ መረጃዎች ህወሓት ስልክና ሳተላይቶችን እንዲጠቀም በክልሉ ይንቀሳቀሱ የነበሩ የተባበሩት መንግስታት ድርጅት ሰራተኞች የህወሓት ባለስልጣናት የሚጠቀሙበትን የስልክ የኢንተርኔትና የመብራት መሰረተ ልማቶችን ተጠቃሚ እንዲሆኑ ሲሰሩ እንደነበረ አመላክቷል። ይህም ሆኖ አየር ኃይሉ የሽብር ቡድኑን አቅም እያንኮታኮተ ነው። በዛሬው ዕለትም ከሰዓት በኋላ ሽረ አከባቢ በሚገኘው የቡድኑ የትጥቅ ማከማቻ ላይ የተሳካ እርምጃ ወስዷል። ወደ ሁለተኛው ርዕሰ ጉዳያችን አለፈን። ኡሁሩ ለምን በድርድሩ አይሳተፉም? ኡሁሩ ኬንያታ ስለ ድርድሩ አስገራሚ ጥያቄም አቀርበዋል። ከቀናት በፊት ወደ ኢትዮጵያ የመጡት ከኡሁሩ ኬንያታ ስልጣን የተረከቡት ዊሊያም ሩቶ ሚስጥር ይዘው ወደ ኢትዮጵያ መምጣታቸውም እየተነገረ ነው። የኢትዮጵያ መንግስትና ህወሓት ሊያደርጉት የነበረው ድርድር ሁለት እንቅፋት ገጥሞት ተሰርዟል። አንደኛው የሎጂስቲክስ ችግርና ሁለተኛው ደግሞ ድርድሩን ይመሩታል ተብለው የተሰየሙት የቀድሞው የኬንያው ፕሬዝዳንት ኡሁሩ ኬንያታ በድርድሩ ላይ እንደማይሳተፉ መግለጻቸው ነው። ኡሁሩ ኬንያታ የአፍሪካ ህብረት ይመራል የተባለውን የፌዴራል መንግስትና የህወሓትን ንግግር ይመራሉ ተብለው የተመረጡ ሰው ነበሩ። ድርድሩ ደግሞ ዛሬ በደቡብ አፍሪካ ይጀመራል ተብሎ ሲጠበቅ ነበር። ነገር ግን ላልተወሰነ ጊዜ ተራዝሟል። ኡሁሩ ለምን በድርድሩ ሳይሳተፉ ቀሩ የሚለው ግን የብዙዎች ጥያቄ ነው። እሳቸው አቀረቡ የተባለው ምክንያት ደግሞ የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ድርድሩ በደቡብ አፍሪካ እንደሚካሄድና እሳቸው እንደሚመሩት በአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመድ ደብዳቤ ከተላከላቸው ከቀናት በኋላ ኡሁሩ ኬንያታ ለሊቀመንበሩ በጻፉት ደብዳቤ ሁለቱ ተደራዳሪዎች ወደ ሰላም እንዲመጡ ካለመፈለግ የተነሳ ሳይሆን ካለኝ ፕሮግራም ጋር የተጋጨ በመሆኑ ነው ማለታቸው የወጡ ዘገባዎች አመላክተዋል። ዘስታር የተባለ ድረገጽ ዘገባ እንደሚያመለክተው ኡሁሩ ጥቅምት 8 ቀን 2022 ደቡብ አፍሪካ የሚደረገው ድርድር ካለኝ የራሴ ጉዳይ ጋር የሚጋጭ ነው ማለታቸው ያሳያል። ከዚህም በተጨማሪ ስለ ድርድሩ አወቃቀርና ዘዴ በሚገባ ግልጽ ሊደረግልኝ ይገባል ማብራሪያ አላገኘውም ማለታቸውም ተሰምቷል። ቀድሞ የተመረጥኩበት የማደራደር ስራው ላይ በቂ የሆነ ገለጻ አልተደረገልኝም ማለታቸውን ይኸው ዘገባ አስነብቧል። ይህ መሆኑ የሚፈለገውን የተሳካ የሰላም ድርድር ለማድረግ ያግዛልም ብለዋል ኡሁሩ ኬንያታ። የቀድሞ ፕሬዝዳንት ኡሁሩ ኬንያታ ደብዳቤ ግን ቆየት ብሎ ያስቀመጠው ጉዳይ የሚያነጋግር ጉዳይ ሆኗል። የቀድሞ ፕሬዝዳንት ኡሁሩ ኬንያታ ቀጠል አድርጎም በደብዳቤያቸው ላይ እንዳስቀመጡት ድርድሩ የተሳካና ፈጣን እንዲሆን ከተፈለገ አስቸኳይ የተኩስ አቁም መደረግ አለበት፣ ሰብአዊ ድጋፍ በተሳለጠ መልኩ ለዜጎች መደረግ አለበት ማለታቸው ይኸው ዘገባ ያስነብባል። በመቀጠልም ይህ መደረጉ ድርድሩ የተሳካ እንዲሆን ይረዳል ካሉ በኋላ የዚህን ኃላፊነት ከቀናት በፊት ወደ ኢትዮጵያ ለመጡት አዲሱ ፕሬዝዳንት ዊሊያም ሩቶ ሰጥቻቸዋለሁ ማለታቸው ተሰምቷል። ይህም ነው ዊሊያም ሩቶ ወደ ኢትዮጵያ ሲመጡ የሁለቱን ሀገራት ግንኙነት ከማጠናከርም ባሻገር ሌላ አጀንዳ ይዘዋል እያስባለ የሚገኘው። ወንድሜም ሩቶ ይህን እንዲያስቀጥል ጠይቄዋለሁ ያሉት ኡሁሩ፣ ሩቶም የኬንያን ህዝብ ወክሎ ይህንኑ ለማስቀጠል ተስማምተዋል ሲሉ በደብዳቤያቸው ላይ አስቀምጠዋል። በቀጣይ ድርድሩ መች ዳግም እንደሚቀጥልና እንደሚጀመር በፌዴራሉ መንግስትም ሆነ በአፍሪካ ህብረት በኩል እየተባለ ነገር የለም። ከህወሓት ነፃ የሆነችው ቆቦ እንዴት ሰንብታለች? በአማራ ክልል በጦርነት የተጎዱ አካባቢዎችን መልሶ የማቋቋምና ግንባታ ፈንድ ጽህፈት ቤት በጦርነቱ የደረሰውን ጉዳት በማስመልከት ከሰኔ 2013 እስከ ታህሳስ 2014 አጠናሁት ባለው ጥናት 240,236 ሰዎች ላይ ሰብአዊ ቀውስ እንደደረሰ ያሳያል። ሰብአዊ ቀውሱ የግድያ፣ ድብደባ እንዲሁም ቀላልና ከባድ ጉዳቶችን ያጠቃለለ ነው። ታዲያ ታጣቂ ቡድኑ በሶስተኛው ዙር ጦርነት ተቆጣጥሯቸው በቆዩ ቦታዎች በንጹሃን ዜጎች ላይ ከደረሱ ጥፋቶች መካከል ሞት፣ ተገዶ መደፈር ማለትም ወንዶችን ጨምሮ ማለት ነው፣ መፈናቀል፣ መታገት፣ ዘረፋ እንዲሁም የመሰረተ ልማት ውድመት ግንባር ቀደም እንደነበሩ የአይን እማኞች ይመሰክራሉ።
በቆቦ ከተማ ዙሪያ ያሉ ነዋሪዎች ባላቸው መረጃ ብቻ በሶስተኛው ዙር ጦርነት ከ29 የሚልቁ ሰላማዊ ሰዎች በታጣቂ ቡድኑ ተገድለዋል። በራያ ቆቦ ከተማ ዙሪያ አንዳንድ ለወዳጅ ዘመድ ስልክ ለመደወል ኔትወርክ ወዳለበት ቦታ የተሰባሰቡ ቁጥራቸው ከ15 ይበልጣል የተባለላቸው ሰዎች በድሮን ጥቃት ሕይወታቸው አልፏል። እንዲሁም በራያ አላማጣ፣ ኮረም፣ ራያ ቆቦ፣ አራም ሮቢት እና ጎብዬ ዙሪያ ብቻ ከ275 የሚልቁ ሰዎች በታጣቂው ታግተው መወሰዳቸውን በቦታው የነበሩ ነዋሪዎች መናገራቸው ተዘግቧል። አንድ ስሜ ባይጠቀስ ያሉ የቆቦ ከተማ ነዋሪ ቁጥራቸውን ባላውቅም ሰዎች ሞተዋል፣ ታጣቂዎቹ መሳሪያ፣ ምግብ፣ ብር አምጡ በማለት በበትር ያልደበደቡ ሰው የለም ይላሉ። 7000 መሳሪያ ታመጣላችሁ የሚለው የህወሓት ትዕዛዝ ሌላኛው በጦርነቱ ቀጠና ለነበሩ ሰዎች የእንግልት መንስኤ ነበር ተብሏል። በራያ ቆቦ ከተማ ቤታቸው ሲፈተሽ መሳሪያ ያልተገኘባቸው 10 ሰዎች ጫካ ውስጥ ታስረው ተደብድበዋል ሲሉ የተናገሩም አሉ። በሁለት ቀናት ብቻ ከ200 ቢበልጡ እንጂ የማያንሱ መሳሪያዎችን ታጣቂ ቡድኑ ከአርሶ አደሩ አስገድዶ እንደወሰደም ተገልጿል። ራያ ቆቦ ከተማን ጨምሮ በወረዳው ዙሪያ የሚገኙ ዞብል፣ አሞራ ገደል፣ ዲቢ፣ አዲስ ዓለም፣ አቧሬና ሌሎች አካባቢዎች የመሳሪያ ነጠቃ የተከናወነባቸው ናቸው። ከግድያ መታገትና ዘረፋን በተጨማሪ ተገዶ መደፈር ጥቃት እንደተፈጸመም ነዋሪዎቹ ይናገራሉ። አንድ ባለታሪክ ለአዲስ ማለዳ የሆነችውን ስትናገር ታጣቂዎች 4 ሆነው እንደደፈሯት አልደበቀችም። ዕለተ ሐሙስ ከሌሊቱ 6 ሰዓት ገደማ ተገዶ የመደፈር ጥቃት የደረሰባት ዕለት መሆኑ ለወጣቷ አይረሴ ትውስታ ሆኗል። እነዚህና ሌሎች ግፎችም በአካባቢው ላይ በታጣቂው የተፈጸሙ ናቸው ተብሏል። ወደ ቀጣይ መረጃችን አለፍን። ጅቡቲ ጦሯን ወደ ኤርትራ ድንበር ማስጠጋት ጀመረች። ምንጮች እንደሚያሳዩት ጅቡቲ ጦሯን ከዛሬ ማለዳ ጀምራ ወደ ኤርትራ ድንበር እያስጠጋች መሆኑ ተሰምቷል። ጦሩ ታንክን ጨምሮ ከፍተኛ መጠን ያለውን የጦር ኮንቮይ ያካተተ ነው። ህወሓት ያለ የሌለ ኃይሉን ወደ ኤርትራ ድንበር እያስጠጋ ባለበት ወቅት ጅቡቲ ከኤርትራ ትንኮሳ ተፈጽሞብኛል በሚል ጦሯን ወደ ሁለቱ ሀገራት ድንበር እያስጠጋች መሆኑ ተሰምቷል። በእርግጥ ጅቡቲና ኤርትራ ለረጅም ጊዜ ያልተመለሰ የድንበር ጥያቄ አሏቸው። በዚህ ውስጥም ኳታርን ጨምሮ በርካታ ሀገራት ለማደራደርና ሰላምና መረጋጋትን በቀጠናው ለማምጣት ሲሳተፉ ነበር። በዚህ መረጃ ዙሪያ የወጡ ሰፊ መረጃዎች ባይኖሩም ዛሬ ማለዳ አንስቶ ጅቡቲ ጦሯን ወደ ኤርትራ ድንበር ማስጠጋት መጀመሯ ተሰምቷል። ምክንያቱ ደግሞ ከኤርትራ ለተፈጸመብኝ ትንኮሳ ምላሽ ለመስጠት ነው የሚል ያልተረጋገጠ መረጃ ተሰምቷል። ይሁን እንጂ በዚህ ዙሪያ የሚወጡ መረጃዎች ካሉ ወዲያው ወደ እናንተ የምናደርስ ይሆናል። ወደ መጨረሻው የውጭ መረጃችን አለፍን። ሩሲያን ለቀው የወጡ የምዕራባውያን ኩባንያዎች ከፍተኛ የሆነ ኪሳራ እየደረሰባቸው እንደሆነ ተነገረ። እነዚህ የምዕራባውያን ኩባንያዎች ከ240 ቢሊዮን ዶላር በላይ ኪሳራ እንደደረሰባቸው እየተነገረ ነው። በሩሲያና ዩክሬን ጦርነት ምክንያት በርካታ የአውሮፓና የአሜሪካ ኩባንያዎች ሞስኮን ለቀው መውጣታቸው የሚታወስ ነው። የአሜሪካ፣ የብሪታንያና ጀርመን ኩባንያዎች ማዕቀቦችን በማፍራት ነው ሞስኮን ለቀው የወጡት። ሞስኮን ለቀው የወጡ የምዕራባውያን ኩባንያዎች 240 ቢሊዮን ኪሳራ እንደደረሰባቸው የወጡ ዘገባዎች አመላክተዋል። የሩሲያና ዩክሬን ጦርነት ከተጀመረ 7 ወራትን ያስቆጠረ ሲሆን በየጊዜው አዳዲስ ክስተቶች እየተፈጠሩ ይገኛሉ። ሩሲያ በዩክሬን የጀመረችውን ጦርነት እንድታቆም በሚል በአውሮፓ ህብረትና አሜሪካ ከ6000 በላይ ማዕቀቦች ተጥሎባት ቆይተዋል። ማዕቀቡን ተከትሎም በሩሲያ በተለያዩ የኢንቨስትመንት ዘርፍ ተሰማርተው የነበሩ ኩባንያዎች ወዲያው ሞስኮን ለቀው መውጣት ጀምረዋል። እነዚህ የአሜሪካና ምዕራባውያን ኩባንያዎች ከሩሲያ በመልቀቃቸውና ምርታቸውን በማቋረጣቸው ብቻ ከ240 ቢሊዮን ዶላር በላይ መክሰራቸው አርቲ ዘግበዋል። ሩሲያን ለቀው ከወጡ የምዕራባውያን ኩባንያዎች መካከል የአሜሪካ፣ ብሪታንያና ጀርመን ተቋማት ዋነኞቹ ሲሆኑ የሶስቱ ሀገራት ድርጅቶች እስከ 90 ቢሊዮን ዶላር ገቢ ማጣታቸው ነው የተነገረው። ይህ ጦርነት በዓለም የምግብና ነዳጅ ዋጋ ላይ ጭማሪ ከማስከተሉም ባለፈ በሀገራት ዲፕሎማሲያዊ ግንኙነቶች ላይም ከፍተኛ የሚባል ጫናን እየፈጠረ ነው።
ሩሲያ ለልዩ ዘመቻ በሚል ወደ ዩክሬን ግዛት የላከችው ጦር በርካታ ግዛቶችን ተቆጣጥሮ ከዚህ ውስጥ አራቱ ማለትም ኬርሰን፣ ዛፕሪዚን፣ ዶኔስክ፣ ዶንባስ እና ሉሃንስክ በህዝብ ውሳኔ ወደ ሩሲያ ፌዴሬሽን ተቀላቅለዋል። የሩሲያን ውሳኔ ተከትሎም አሜሪካና የአውሮፓ ህብረት በሞስኮ ላይ ተጨማሪ አዳዲስ ማዕቀቦችን የጣሉ ሲሆን የነዳጅ ዋጋ ደግሞ አዲስ ጭማሪ በማስመዝገብ ላይ ይገኛል። የተወደዳችሁ ቤተሰቦቻችን ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የማህል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።